سينغال كان زيهد كان يمتال تولدم تاريخ صفو الفا بالا تاريخ دغمون بالا غيزي مدوس ليست يني تولد سلام تنا استلن اندمنا لاچو دباب انترتينمنت نوني دانيال بوكان ني لذي شانال اديس هوناچو سبسكرايب بمارك ووداجنتاچن نزل قابزاچو حالو بزاريو فيديواچن سلا توداچو دمصاوي روفنا نوري دراسي بايلو ملوكيتا بفيسبوك گز يصافوننا ياقربون اني اندميكتلو اقربلاچو حالو ابراچون قوي የስሙ ትርጉም አይታወቅም አባቱ ጸሎታ አቋርጠው ግርግዳ ላይ በከሰል የጻፉት ልሳን ነው እንዳይረሳቸው ነፍሰ ጡር ባለቤታቸውን ቀስቀሰው እንደ ቆሎ ተማሪ ፊደሉን አስቆጠሯት ሮ ፍ ና ነ ሮፍናን ጸሎት ሰዓቱ ላይ ሆኖ ነው ማለት የሚያነበው መጽሐፍ ላይ ያየው እንደነበረ እንደሚመስለው ነው የነገረኝ ሮፍናን የሚለውን ቃል ግን በጣም ጭንቅላቴው ሲመላለስብኝ ኬቱ ጋር ነው ያገኘሁት ብዬ ፈለኩት አለኝ እና አስፈልገው ዛቦታ ላይ ላገኘው አልቻልኩም ማለኝና የሚመሳሰል ነገር በጥቂቱ ቃላት ወይ የተመረጠ ነገር እንጂ ቃሉን ራሱን ላገኘው አልቻልኩምና አይሄ ነገር አንድ ነገር መሆን አለበት ብሎ አሰበና በዛ ሰዓት እንግዲህ እኔ አልተወለድኩም so በቃሚ ወለደው ጻልኝ መሆን አለበት ብሎ አሰበና እናት ኤልሳቤት ተባለች የማርያም አክስት በዚህ መንገድ አምላኩን ያጠመቀ ልጅ ሞሎዳና አስተውሳ ከባሏ ያላወጋችበት ደስታ ከመራቋ ጋር ዋጠች ከዚህች እናት የተወለደው ህፃን አድኩ ለመጀመሪያ ጊዜ በአለም አቀፍ ደረጃ አገሩ በልሷኗ እንድታዜማ አደረገ 6 የተባለ ሁለተኛ የሙዚቃ አልበሙን በዩኒቨርሳል ሚውዚክ ግሩፕ ኩባንያ በኩል ወደ ዓለም ላከ አነባ አንጃጎ አንጆ ኑሲማጎ ኢሞ አንጃጎ አንጆ ኑሲማጎ ኢሞ ፈታጎ ሆላ ኑና መታጎ ሆላ ፈታጎ ሆላ ኑና መታጎ ሆላ ሰሞኑን የስድስትን አልበም መውጣት ምክንያት አድርጎ ከቢቢሲ ጋር የነበረውን ቃለ መጠይቅ አነበብኩ ይላል ደራሲ ባይሉ ሙሉጌታ ደራሲው ሲቀጥል ሮፍ ከተጠያቂው ጋር በስልጣን ያወራል እንደ ማቴዎስ 5ቱ ኢየሱስ ጋዜጠኛው እንኳን ደሳለና ወደፊት ምንን ጠብቅ የሚባሉ የተለመዱ ጥያቄዎች ያመጣ አላስቻኩለው ረጋ ብሎ ምሳሌ እየጠቀሰ መፈላሰፍ ቀጠለ እንደ አንድ ዲጄ ወይም ሙዚቀኛ ሳይሆን እንደ ባህልና ቱሪዝም ሚኒስቴር ዴታ ወይም እንደ ህንድ ጉሩ በስልጣንና በመንፈስ ይራቀቃል ልጅነቱን በዚህ ሰዓት ማይናፍቅ የለም ብዬ አላስብም እንደ ትውልድ እና ይሄን ሙዚቃ በመሰራም ሰዓት እዚህ ውስጥ የነበርኩት ማለት ነው እና እዛ ውስጥ ሆኜ ይሰራው መሳው ሲሰማው እዛ ዓለም ውስጥ እንዲገባ ነው ምናልባት የህፃናት ሙዚቃ ልትጠብቁት ይችላልላችሁ ግን እንደዛ ሳይሆን ፐርስፔክቲቭ ነው የህፃናት እና ኢንፊኒቲ ሳይን አለው የዚህ አልበም ከዛ ተከትሎ የተሰራ ነው ምናልባት አንድ ክሉ በመሃል ራሴን አላምነውም አለ ለምን ሲባል በትውልዴ የሆነው በሙሉ ይመለከተኛልና ጉራ ሳሊዝ ለመስራት እቸገራለሁ ስለዚህ ውስጤ ህፃን አለ በሱ በኩል አወራለሁ ፈረንጆች ዘኢነር ቻይልድ ይሉታል ወትሮም በሙዚቃዎች ላወራ ሞክሬ ነበረው በዚህ ህፃን በኩል ነበር ታድምጡኝም የነበረው በዋቂነታችሁ ሳይሆን ውስጣችሁ ያለው ብሔር ሃይማኖት በማይገባው በዛ ህፃን በኩል ነው ይላል ሮፍናን ለምሳሌ ለስድስት አመት ልጅ የትኛውም ቋንቋ የተሰራ ሙዚቃን ብታጫውትለት በቃ ሙዚቃ ነው ከዛ ቋንቋ ጀርባ ወይም ከዛ ምት ጀርባ ብሔር የለም ብሔር መጥላት አይደለም ወይ ትክክል አይደለም ማለት አይደለም ግን በዛ ውስጥ በባሉ ነገሮች አያዩም ስለዚህ እሱ ነገር ይገዛኛል ሮፍናን ሙዚቀኛ ብቻ አይመስለኝም ነበር ይላል ደራሲው
ለምን እንደምወደው ማወቅ አቃተኝ እንጂ ሙዚቃ ይነግረኝ የሚሻውን ነገር ወደኔ ከመያሳልፍበት መንገድ አንዱ ነበር ይላል። ደራሲው ለሙዚቃኛ ሎናርና ቆስ ሲቀጥል በኤስ ፋና ዩቲዩብ ፖድካስቱ ለተዘዋውሬ ቃለ መጠየቆቹን ሰምቻለሁ። እርጋታው ያንበሳ አይነት እኩያ ይለኝም አለበት። በትምክት ያልተነተረ እርጋታውን ሳያጣ ለዘመኑ ከልቡ ያዝናል፣ ይቆረቆራል፣ ይቆጫል። ገና ቼክ ላይ መፈረም አልጀመርንም ባይ ነው ይላል። እየመጣ ያለ ትውልድ ነውና ገና ቼኮች መፈረም አልጀመርንም፣ ሲኦ መሆን አልጀመርንምና ያ ስለሆነ ትልቁን ለውጥ ለማንቀሳቀስ ትንሽ እየገፋን ያለን እንላችሁ። ሮፍናን በተከታታይ አመት በመርጥ ሙዚቃ ዘርፍ ተሸላሚ ነበር። የመጀመሪያው ሽልማቱን የወሰደው ከቴዲ አፍሮ ነው። ሮፍናን ከቴዲ ሽልማቱን ተቀብሎ የማይኩን አገዳ እየጨበጠ ከወንድሜ ጋር ተምሯል፣ ይሄንን ሲያይ ደስ ይለዋል ብሎ አለፈው። ሁለት አንበሶች አባካቹ በጃቹ ያዛቹትን ስማርት ኮምፒውተርና ስልክ ለቁም ነገር አውሉት ብሎ ነገር ሳያበዛ ወረደ። ያምሩ ይባል ከቴዲ ጋር አብረው ነው የተማሩት። ራም ደስ ይለዋል ይሄን ሲያይ። ታናናሾቼ እጃቹ ላይ ያለው ኮምፒውተር፣ ኢንተርኔት፣ ስማርትፎን ለትልቅ ነገር ልትጠቀሙበት ስል ነግራቸዋለሁ። ለአልበም ርቃቱ ጋዜጣዊ መግለጫ ሲሰጥ ከህፃናት ጋር መዋል መጀመሩንና በእነሱ ዙሪያ ጥናቱን ጨርሶ ሙዚቃ ሊሰራበት እንደቻለ ተናገረ። ህፃናቱ የሳሉትን በሹራብ ላይ አስተይቦ የአልበም ከቨር ፎቶ አድርጎታል። በህፃናቱ አንደበትና ቀለም የአዋቂ ነገር ሊያወራን አስቧል። እንደ አና ፍራንክ ለገዳዮቹም የሚያዝን ልብ አለው። ሁሉን ማናገር የሚችል ልሳንም እንዳገኘም ተናግሯል። እኔ ደግሞ እነዛ ሙዚቃዎች ይዤ ሄጄ ያጫወትኩላቸው ደግሞ ፔንቲንግ እንዲሰሩ አደረግናቸው። ወይም በእነሱ ኢንስፒሬሽን የተሰራውን ሙዚቃ እየሰሙ የሚሰማቸውን እንዲስሉ እስቲ እንስማው። እኛም እንደሱ ራሴን አላምነውም ልጄን እንጂ ብንልስ ማን ያውቃል? ለሮፍናን መልካም እድል እንመኛለን። አንጃጋው አንጆ ኑሲማጋው ኢሞ አንጃጋው አንጆ ኑሲማጋው ኢሞ ፈዳጋው ሆላ ኑና መጣጋው ሆላ ፈዳጋው ሆላ ኑና መጣጋው ሆላ ኤይ አይ አይ ጽሑፉን የጻፈላችሁ ደራሲ ባይሉ መንግስቱ ነው። ያቀርብኩላችሁ ዳንኤል ቡጋለ ነኝ። ከድባብ ኢንተርቴንመንት ጋር በወዳጅነታችን እንድንዘልቅ ጋብዛችኋለሁ። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁ ከልብ አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ ማድረጉ እንዳይረሳ። መልካም ጊዜ።